አርማዎቻችን ተመልሰናል አጋሮቻችን መልክት አዳምጠን ምስራት ስፖርት በምስራት ፍም አንድ መቶ አንድ በቀጥታ እየተከታተላችሁ ነው እስከ ምሳ ድረስ እንቆያለን በየ አውሮፓ የሚደረጉ ሊጎች ዘረኝነት ውዝግቦች ሁላ የሚነሳሉ እንግዲህ በየ የሚወጡ ህጎችም አሉ አንዳንዱ ከሚያደርጓቸው በእንግሊዝም በስፔንም በጀርመንም የተለያዩ ነገሮች ነው የምንሰማው ግን በስፔን ያለው ነገር ግን ብዙም ህጉ ሜላላ ነው የሚመስለው ና እዛ ላይ ያለውትም የዘረኝነቱ ዝግቦች እየተባባሱ ነው የሚገኙት በተለይ ማንጓጠጡ ከሌሎች ተለይቶ ብራዚላዊ ላይ የበረታ ይመስላል የቪኒሽስ ጁኒየር እና ለምንድን ነው እሱ ውስጥ አንዳንድ ሰው እንደ ሁሉ ነገር ይበረታል ይበረታበታል እንደዛ ልትሎ ትችላለህ ግን የተቀባይነት ባይኖረውም በስፔን ውስጥ በስፔን እግር ኳስ ደግሞ ቬኒሲስ ላይ የሚቀርቡ ክሶችም አሉ ይሄ ልጅ በ በአስራ ስምንት አመቱ ከፍላሚንጎ ከመጣ በኋላ በሪያል ማድሪድ ሪያል ማድሪድም የታገሰበት መንገድ እርሱም ደግሞ እንደዚሁ ትችቶችንና ማንጓጠጦችን ማንጓጠጥ በገዛ ተጫዋቾቹ ሳይቀር እዛው ሪያል ማድሪድ ውስጥ እዛው ቤርናቤው ደጋፊዎች ፊት ያንን ሁሉ ችሎ የማለፉ ነገር ያስገርመኛል አንድ ሪያል ማድሪድ ራሱ ታግሶታል እድል በተሰጠው ቁጥር ሜዳ ላይ ፍጥነቱን መቆጣጠር አይችልም ጎሎች ይስታል ኳስ ያባክናል ማቀበል ባለበት አያቀብልም ማቀበል በሌለበት ላቀብል ይና ኳሶች ከልማታቸው ይልቅ ጥፋታቸው ሲበዛ ይታይ ነበረ እና የሳንቲያጎ ቤርናቢው ደጋፊዎች ሳይቀሩ የተቃውሞ ጩኸት ያሰሙበት ነበር እና በአስራ ስምንት አመቱ የመጣ ለጋ በለጋ እድሜ ገና ወደ አውሮፓ ተሻግረህ ለዚህ የዚህን ትል ክለብ ማሊያ ለብሰ። ዙሪያ ሁሉ እንደዚህ አይነት ስሜት ሲያሳይብህ መተማመን ሲያቅተው አንተ እንዲውም እዛ ላይ መጥፋት ነበር እሱ ግን ታግሶታል ችሎታል አልሰበረውም የሚባለው ከሁል ጊዜ ይሄ ጉዳይ ሲነሳ ካሪም ቤንዜማ ሳይቀር ሳያስበው ቪዲዮ ውስጥ ቪዲዮ ካሜራ ውስጥ ገብቷል አንድ ነገር ሲናገር ባካችሁ ለእሱ አትስጡት ኳስ እሱ ለሌላ ተጫዋች ለሌላ ቡድን ለተጋጣሚ የሚጫወት ተጫዋች እኮ ነው የሚመስለው ኳሱን ሁሉ ያበላሻል ለእርሱ አለም አቀበል ሪያል ማድሪድን የተሻለ ቡድን ያደርገዋል እያለ ሲናገር ለሌሎች ጓደኞቹ ሲመክር እኮ ተሰምቷል በወሬ አይደለም ዘላለም በሚስጥር ሳይሆን በይፋ ካሜራ ውስጥ ገብቶ እሱ ሳያስበው ነው ካሜራ ውስጥ ካሜራ ውስጥ እያለ እየታየ መሆኑ ስላልገባው እና ያንን ሁሉ ጊዜ ያሳልፏል እና ልጁ ይሄንን ችሎ ማለፉ ሪያል ማድሪድም ደግሞ ያን ሁሉ ሜዳ ላይ ጥፋት ሲሰራ አይ ፖቴንሻል አለው ብሎ መታገሱ ነው የሚገርሙ ሁለቱም ፍሬያቸውን አሁን አግኝተዋል ቬኒስስ ጁኒየር በ2021 ራሱን ገልጧል በነጩ ማሊያ ጎል በጎል ሆኗል ተቾቹን ዝም አሰኝቷል ተከላካዮችን ማለፍ ብቻ ሳይሆን ተከላካዮችንም ዘላለም ያዋርዳቸዋል ዝቅ ተደርገው እንዲታዩ ያደርጋል እንደ መቀለድ ይቀልድባቸዋል እየተባለ ይታማል ጎል ካገባ በኋላ ይደንሳል ለምን ይደንሳል እንደዚህ ይሄን ያህል እያሉ በሚዲያዎች ሁሉ ሳይቀር ይተችታል ትችት ብቻ ቢሆን ኖሮ መልካም የሚመስለው ዘላለም ምን መሰለ የሚመስለው ያን ጊዜ ሲቀልዱበት በነበሩ ደጋፊዎችና ተጫዋቾች ላይም እሱ አጸፋዊ ምላሽ በቃ ጊዜ አሁን ነው ብሎ የመልስ ምት ነገር ነው የሚመስለው ከዛ ነው ያየ ደጋፊ ይቆጣበት የጀመሩ ነገሩ ሁሉ ከዛ ወደ ስድብነት ተቀየረ የማዮርካው ተጫዋች አንቶኒዮ ራዮ የተናገረው ዲያሪዮ ደማዮርካ ለተባለው ጋዜጣ የተናገረው እዚህ ላይ ይቀርባል ባለፈው ሴፕተምበር ወር ላይ ቬኒሲየስ ሊደንስ ይችላል መብቱ ነው አለ ነገር ግን ጥፋት መፈጸም መሳደብና ሌሎችን ዝቅ ማድረግ ዩሚሌት ማድረግ የለበትም ተንኳሽ ነው ይሄ ተጫዋች ብለ ስትከሰው አይ ዘረኝነት ነው ይሄ በሚል ሽፋን ውስጥ ይደበቃል አለ አጥፍታል ስትለው እኔ ጥቁር ስለሆንኩኝ ነው ይልሃል ግን ያጠፋል ብሎ ተናገር ይሄ እንግዲህ የማዮርካ ተጫዋች ነው እንደዚህ ያለው ይህ ከሆነ ከሶስት ወራት በኋላ የማዮርካ ደጋፊዎች በስቴዲየም ውስጥ ቬኒሽስ ዝንጀሮነህ እያሉ በጋራ ድምፅ ያሰሙበት ጀመር አየ የተጋጣሚ ቡድን አባላት እንዲህ ሲሉ በር ይከፍታሉ ደጋፊዎች ይሰሟቸዋል እና ዳንሱ ጎል አስቆጥሮ ሲደንስ ተጋጣሚ የሚያቃጥል የሚያሳረር ነው ያበግናል ተጫዋቾች ማይወዱለት ነገር አለ አይ ይሄ ነገር ነው እንግዲህ በሚዲያ ሽፋን ያገኛል ደጋፊዎች ይቀበሉታል ይሄንን ተጫዋቾች እንደዚህ ይናገራሉ ደጋፊዎችም የተበሳጩ ደጋፊዎች መቆጣጠር ያቅታቸውና ስቴዲየም ውስጥ ይስተሳደባሉ ሲሳደቡ ደግሞ በደካማ ጎን ነው የሚወጡት በጥቁርነቱ ይሄ ነው የሆነው አሁን እንግዲህ ይል በስፔን አሁን ጥያቄው አራት አምስት ስድስት ጊዜ ይሄ ነገር አጋጥሞት በአንድ የውድድር ዘመን አንድም ጉዳይ ጥፋተኛ ገሌ ነው ብሎ ጥፋተኛውን ቅጣት እንዲያገኝ ሲያደርግ አልታይም። ምንድን ነው ስፔን እግር ኳስ ህግ አሁን ለስድስተኛ ጊዜ ነው ቅዳሜ ለት ከኦሳሱና ጋር በነበረው ጨዋታ ተመሳሳይ ስድብ ገጥሞታል። አንዳንዶቹ እኮ በቴሌቪዥን ካሜራ ውስጥ ገብተዋል ለምሳሌ ስድስት ኬዝ ነው አይደል ሶስቱን ውድቅ ተደርጓል በሶስቱ ደግሞ ምርመራ እየተደረገበት ነው አሁን የስፔን ላሊጋ ጉዳዩን ወደ ፍርድ ቤት ይዞ ይሄዳሉ ብሏል ይዞት ሄዷልም ሰሞኑን አሁን ክስ ይመሰረው እዚህ ጋር ነው ልዩነት ከሌሎች ሀገራት ጋር ያለው ልዩነት ይሄ ሌሎች ሀገራት በእንግሊዝ ፕሪምየር ሊግ ለምሳሌ ዘረኝነት የቀለም ዘረኝነት ይሁን የደም ዘረኝነትም ይሁን የባህሪ የላይፍ ስታይልም የምንም አይነት ብቻ አድሏዊነት ተቀባይነት የለውም ይላሉ ተቀባይነት የለውም ይለው በመፈክር በአንደበት ወይም ደግሞ ደንብ ላይ በመጻፍ ብቻ ሳይሆን በተግባርም የእንግሊዝ ፕሪሚየር ሊግ ፈጣን ነው ለዚህ አንድ ደጋፊ ከሰላሳ ከአርባ ሺህ ደጋፊ መካከል የዘረኝነት ነገር አሰምቶ ጆሮ እስከ ገባ ምርመራው ይደረግ ና በሁሉም ካሜራዎች ይፈለጋል ከተገኘ በኋላ ይከሰሳል ወዲያውኑ ቅጣት የሚተላለፍበት ዜሮ ቶለረንስ ፖሊሲ ነው የሚከተሉት ምንም አይነት መቻል የሚባል ነገር መታገስ የሚባል ነገር የለም እንደምታዩት በእንግሊዝ ፕሪምየር ሊግ የተጫዋቾች ማሊያ እጅጌ ላይ ዘረኝነትን የሚቃወም ቃል አለ ተለጥፍ ሁሉም ለጥፎ ነው የሚጫወቱ እንግሊዞቹ እዚህ ላይ ምንም ወዲያ ወዲህ አይሉ ግራቀኝ ህጋቸውም ለዚህ አመቺ ነው ወዲያውኑ እርምጃ ይወስዳሉ ሁለተኛ ስቴዲየም እንዳትደርስ ተብሎም ሊቀጣ ይችላል። አሁን እንደኛ እንደ አፍሪካ ስቴዲየሞች አይደለም እንደምታውቀው እዛ ዘላለም ሙላቱ የተባለ በካታንጋ በስቴዲየሙ በሰር አሌክስ ፈርጉሰን ስታንድ ይሄኛው ረድፍ ይሄኛው ቁጥር መቀመጫ ላይ የአመት ቲኬት አለው የሚል በማንቸስተር ዩናይትድ የቲኬት ክፍል ተመዝግቦ የተቀመጠ ነገር አለና ሲስተሙ ያቀሃል አንተ እና አንተን ማገድ ቀላለ ሁለተኛ ስቴዲዮ እንዳትገባ ማለት ጥቁር መዝገብ ውስጥ ማስገባት ነው ኮምፒውተሩ ላይ እና ስትገባ ስቴዲዮም ስትገባ በዛ ካርድህ ይሄ በተለይ ተርንስታይል የሚጠቀሙ ስቴዲየሞች በር ላይ እሱን አሳስመህ ነው በር የሚከፍትልህ እንጂ ሰው አይከፍትልህ ገብቻ አይቸዋሉ ብዙ ስቴዲየሞች ላይ እንደዛ ነው እርግጥ ካርዱ ተላላፊ ነው ዘላለ ተላላፊ ነው አንተ ትገዛለ አንተ ካልገባህ ሌላ ሰው እንዲገባ ግን ያ ካርድ ነው ዲስብልድ የሚደረገው አንተ ለሰው ለሌላ ሰው ብትሰጠውም ያ ካርድ በቃ አይሰራም አንድ በዛ ሲስተም ውስጥ ያ ይታገዳል ማለት ነው በምንም አይነት መንገድ ልትገባ ትችል በምንም አይነት አጭበርብረ ከተቀጣ ተቀጣ በዚህ ደረጃ ላይ ያሉ ስቴዲየሞች እንደዚህ ናቸው እና ቅጣቱ ደግሞ አሳማሚ ቅጣት ነው የአመት የገዛ ደጋፊ ምን ያህል ለክለቡ ቀናይ እንደሆነ ወደ ስቴዲየም መሄድ ደግሞ ምን ያህል የህይወት ዘይቢው እንደሆነ ግልጽ ነው ያንን መብቱን ነው ምትነጥቀው ያንን የህይወት ዘይቤውን ነው ዘላለም ከእርሱ ና ለእነርሱ እገዳው ለደረሰባቸው ደጋፊዎች ከባድ ቅጣት ነው ከዛም አልፎ በሌላም ልትቀጣ ትችላለ እንደ ጉዳዩ ክብደት ይሄ የማህበረሰብ ነቀርሳ ነው ዘረኝነት ዝም ከተባለ እግር ኳሱን ሁሉ ነው የሚበክለው አሁን በስፔን እግር ኳስ ዝም ስለተባለ ይውል ስር እየሰደደ መጣ እንግሊዞቹ ለዚህ ነው ሳይቃጠል በቅጠል የሚሉት ገና አንድ ብቅ ሲል ቶሎ ብለው ያጠፉታል አንድ ወዲያው ቅጣት ውዝግብ ሳይነሳ እና ደግሞ በይፋ ነው ሁሉ ነገር መሄድ እንዲህ አይነት ደጋፊ ተይዟል ያ ደጋፊ ማንነቱ ታውቋል ክስ ተመስርቶበታል ይሄ ተፈርዶበታል ከስቴዲየም ታግዷል ይባል እና በምንም አይነት መንገድ ወደ ስቴዲየሙ አይመለስም። በቃ በዘረኝነት ጉዳይ የፕሪምየር ሊግ አቋም ጠንካራ መሆኑ የምታውቁት አሁንም ጨዋታዎች ከመጀመራቸው በፊት ሁሉም ይንበረከካል ይህም የጸረ ዘረኝነት ትግል ሲምቦሊክ ትግል አሁን ላሊጋ ጋር ስትመጡ የቪኒ ጁኒየር ጉዳይ የሲስተም የህግ ስርዓት የደንብ ችግርም ጭምር ሀቬር ቴባስ የስፔን እግር ኳስ ፌዴሬሽን ፕሬዚደንት ምን አሉ ቅሬታ ልናሰማ እንችላለን እንጂ ስቴዲየሞችን መቅጣት መብት የለንም አሉ ህጋዊ መብት የለንም ስልጣን የለንም እነሱ ጁሪስዲክሽን የሚሉት ነገር አለ የላሊጋውም የስፔን እግር ኳስ ፌዴሬሽንም ጁሪስዲክሽን አይደለም ደጋፊዎችን መቅጣት ስቴዲየሙን ማዘጋት በስፔን እግር ኳስ ህግ መሰረት የእኛ ሀላፊነት አሉ ቴባስ የእኛ ሀላፊነት አቤት ማለት ነው ወደ ፍርድ ቤት ጉዳዩን ወስዶ መክሰስ ነው እንደኛማ ቢሆን ኖሮ የእኛ ኃላፊነት ቢሆን ኖሮ አንድ ደጋፊ ዘረኛ ስድብን እንዳሰማ ብንይዘው እና ስቴዲየሙን ብንጠረቅበው ደስ ባለ ነው ግን የእኛ ስልጣን አይደለም ይሄ የተሰጣቸው ህጋዊ የስልጣን ድንበር ውስጥ ይሄ ጉዳይ ይካተት ስለዚህ የግድ ምንድን ነው በስፔን ህግ የሚደረገው የጥላቻ ጉዳዮች የሚመለከተው አቃቤ ህግ ወደዛ ቢሮ ነው ጉዳዩን ይዘ የምትሄደው ትከሷዋለ ያን ሰው ማለት ነው እና እንደ እንግሊዞቹም ደግሞ ስቴዲየም ውስጥ ይሄንን ጥፋት የፈጸመ ደጋፊ በቶሎ ተለይቶ በየአካባቢው ፖሊስና የህግ አካላት ተላልፎ ሲሰጥም አይታይም ይህ የስፔን እግር ኳስ የሚያሳማ ነው እና የስፔን በዚህ በኩል የስፔን የሀገሪቱ ህግም ይለያያል ከክልል ክልል ይለያያል እና አንዳንድ ክልሎች ፈጣን ናቸው ለእንደዚ ነ አንዳንዶቹ ደግሞ ቸል ያሉ ናቸው የአንዳንዶቹ ህግ ጠበቅ ያለ ነው የአንዳንዶቹ እዚህ ጋር ላላ ያለ ነው በዚህ ምክንያት ተቸግር ያለው እያለ ነው የስፔን እግር ኳስ ፌዴሬሽን ሪያል ማድሪድም ራሱ ሪያል ማድሪድም ታምቷል በማ በራሱ በተጫዋቹ ሳይቀር ቬኒሲስ ጁኒየር የስፔን ላሊጋ የስፔን እግር ኳስ ፌዴሬሽን ብቻ ሳይሆን ክለቤም ከዚህ በላይ ማድረግ አለባቸዋል ምክንያቱም ከአትሌቲኮ ማድሪድ ጋር በነበረው የማድሪድ ደርቢ ጨዋታ ከጨዋታው በፊት በከተማው ሪያል ማድሪድ የልምድ ማእከል ቅርብ በሆነ ቦታ ላይ ያለ አንድ ድልድይ ላይ የሆነ አሻንጉሊት ነገር ጥቁር አሻንጉሊት ሰርተው የቬኒሴስ ጁኒየር ማሊያን አልብሰው እዛ ሰቅለው ታይተዋል ድልድዩ ላይ ልክ እንዴት እንደ ቀለበት መንገድ ድልድይ ያላደል አዲስ አበባ ውስጥ ልክ እንደዚ አይነት ቦታ ግን ለ ሪያል ማድሪድ ልምምድ ማእከል ቅርብ ነው ቦታ እና በዚህ ብቻ ይበቃ ጥሩ ነበረ በዚህ ብቻ ግን አልበቃም አጠገቡ ደግሞ ትልቅ ጨርቅ ተጽፏል በትልቅ ጨርቅ ላይ መልእክት አለ ማድሪድ ሪያል ማድሪድን አትወድም ይላል ይሄ እንግዲህ አትሌቲኮ ማድሪድ ደጋፊዎች ቀጥተኛ ስራ እንደሆነ ማሳያ ነው እና ጥቁር አሻንጉሊት ሰርተው አሻንጉሊቱ ራሱ ትርጉሙ ሌላ ነው የቬኒሴስን ማሊያ ልብሰው እዛ ጋር ሰቅለውት ነው አጠገቡ በትልቅ ባነር ይህንን መልእክት ያስተላለፉት እና ጨዋታው እንግዲህ ከዛ በኋላ ነው በዛው እለት ሪያል ማድሪድ መግለጫ አላወጣም ዘጊቶ ያወጣው አትሌቲኮ ማድሪድም እንደዚህ አይነቱ ነገር አሳፋሪ ነው ጸያፍ ነው በቸልታ ልናልፈው አይገባም ብሎ በዛ በአሻንጉሊቱና በድልድዩ ላይ በተጻፈ የራሱ ደጋፊ ቢሆኑም አውግዞ መግለጫ አውጥቷል። ሪያልም አውጥቷል ግን ዘግይቷል ለምን ዘገየ መዘግየት አልነበረበት በእለቱ ነበረ ማውገዝ የነበረበት ስለዚህ ቪኒ ጁኒየር የሚለው ሪያል ማድሪድም ክለቤም ከዚህ በላይ ማድረግ አለበት በየሄድኩበት ዝንጀሮ ዝንጀሮ ነው ይባለው እንዴ ዘላለም እኮ አሁን እኛ አፍሪካ ውስጥ ስላለን እኛም ጥቁሮች ስለሆነ ይሄንን ቃል ብንጠቀመው ችግር የለውም ዘገባዎች ላይ እንኳን እኮ ነጮቹ ሲዘግቡ ጥንቃቄ ያደርጋሉ ይሄንን ቃል ራሱ አሁን እስቲ በትዊተር ላይ የዝንጀሮ ኢሞጆዎችን ስትጠቀም ዘረኝነት ነው እያለ ያግድሃልኩ እነሱ አዎ እንደዚህ አይነት በቃ ሴንሲቲቭ ሆኗል ጉዳዩ እዛ ግን በይፋ አሁን ደጋፊዎች አንተ ዝንጀሮ ይላሉ እንደም ዘገባዎች ሲሰሩ ይውል እንዲህ አይነት ቃላት ግዴታ መገለጽ ካለበት እንኳን ሲጀምሩ እንዲህ አይነት ቃላት ስላሉ ተጠንቀቁ ይላል አንዳንድ ዘገባዎች ላይ ገና ዘገባው ከመጀመሩ በፊት በጽሁፍ ከሆነ በጽሁፍ ካልሆነ ልክ እንዴት ነው ይሄ ነሲኔን ኢንተርናሽናል ቲቪዎች ካየህ ትን ሰቅጠጥ የሚል ግራፊክ የሆነ ምስል ካለ ያስጠነቅቋል መጀመሪያ አይደል ወይም ደግሞ ለአንዳንድ አእምሯዊ እክል ላለባቸው ሰዎች ደግሞ የማይመቹ የፍላሽ ፎቶግራፊ ብልጭ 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 የሚል የካሜራ ፍላሽ ያለባቸውን ቀድሞ ያስጠነቅቋል ለአንዳንድ ሰዎች ጤና ይሄንን ስለሚከብድ ነው ያን ማየት ልክ እንደዚሁ እንደዚህ አይነቱ ዘገባዎች ሲሰሩ ዝንጀሮ ጦጣ ምን የሚሉ ቃላት ካሉ እዛ ውስጥ መጀመሪያ ያስጠነቅቀል እንዲህ አይነት አለው ዘገባው አስጠንቅቀው ነው የምትገባው አለበለዚያ እንዳለ እንደወረደ ቢሆን በዛኛው አለም ሴንሲቲቭ ነው አንድ ጊዜ ፓሪስ ለአንድ የስራ ጉዳይ በሄድኩኝ ጊዜ እዛ ካሉ ፈረንሳይ ጋዜጠኞች ጋር ስናወራ ተጫዋቾች ነጭ ተጫዋቾች አሉ ፈረንሳያን ጥቁር ተጫዋቾች አሉ ፈረንሳዊ እና ነጭ ፈረንሳዊ ነው ብዬ ስናገር አንዱ ደንግጦ ትገሰጠኝ አንተ እዚህ እንደዚህ አይባልም ነጭ ፈረንሳዊ ጥቁር ፈረንሳይ አይባልም እንግዲህ ኦንኤር አይደለም ዝም ብሎ የግል ውይይት ነው እንግዲህ አስበው ቴሌቪዥን ላይ ተጋብዥ ይህን ተናግር ቢሆ ነጩም ራሱ ደግሞ እኮ ሌላ ነገር ሊያነሳ ቢቻ ግን ጥቁሮቹ ላይ ያለው ነገር ከበድ ያለ ምክንያቱም ማህበረሰባዊ ቀውስ ያነሳል ፖለቲካዊ ችግሮች አመ ከተሞችን ሊያቃጥል ይችላል ይሄ ጉዳይ ዘላለም አሁን ስፔኖቹ በዚህ ህግ ምክንያት አሁን ከስፔን ላሊጋም ከስፔን እግር ኳስ ፌዴሬሽን እነዚህ ሁለት የተለያዩ አካላት ናቸው ከእነርሱ አቅም ውጭ ስለሆነ የስፔን ላሊጋ አሁን የቪኒ ጁኒየርን ጉዳይ ወደ ፍርድ ቤት ይዤ ይሄዳለሁ ብሏል የዘንድሮ የሪያል ማድሪድ ምርጡ ተጫዋች ነው ሰላሳ አራት ጨዋታዎች አስራ ስድስት ጎሎች አስቆጥሯል በላሊጋ ምርጡ ለ እንችላለን ስንል ነበር ቅድም ከዘላለም ጋር ፈጣን እግሮች አሉት አስደናቂ ተሰጦ ባለቤት ነው አብዶዎቹ አስገራሚ ናቸው ግን ደግሞ እየተመቸው አይደለም ይሄ ነገር ከቀጠለ ሪያል ማድሪድ የመጨረሻው እንደዚህ አይነት ተጫዋቹን የሚገዛ ክለብ ተደርጎ ይወሰዳል ግን ካልተመቸው ምን ማድረግ አለበት ክለብ ሊቀየረ የሚችልበትም አስገዳጅ ሁኔታ ሊፈጠር ይቻላል ማድሪድ እስካሁን የመልቀ እሱን የመልቀቅ ሀሳብ የለውም ግን የቪኒሲስ ጁኒየር ብስጭት በስቷል ነገ እንግዲህ በአንፊልድ ሊቨርፑል ከሪያል ማድሪድ ጋር ይጫወታሉ ሊቨርፑሎች በአይነ ቁራኛ ከሚጠብቁት ከሚጠብቋቸው ተጫዋቾች ግንባር ቀደሙ የሚፈሩት ልበለው በነገው ጨዋታ ላይ አንዱ ቪኒሲየስ ጁኒየር ነው እሱ ግን እንደዚህ አይነት ችግር እንግዲህ በሆዱ ይዞ ነው በስፔንላ ሊጋ በነጮቹ ቤት ውስጥ እየተጫወተ ያለ ብራዚላያኖች እንግዲህ እንዲህ አይነት ነገሮች ይገጥማቸዋል ዳኒል እናስታውሳለን ሙዝ ወረበት ሱ ደግሞ ሙዙ አንስቶን የበላውን ጥሩ አጸፋ መልስ የሰጣቸውና ይሄ ኮ ዘላለም አንድ የስፔን ቴሌቪዥን ፕሮግራም አለ የስፔን ሚዲያዎች የምትከታተሉ ከሆነ ኤርል ሽሪንጊቶ ነው የሚባል አንድ ውዝግብ ናፋቂ ፕሮግራም ይሉታል በሚያነሳቸው ርዕሶች ሁሉ ውዝግብ እንዲነሳ ይፈል በውዝግብ ነው ርዕሰ ዜና መፍጠር የሚፈልግ እና አንድን የተጫዋቾች ኤጀንት ጋብዞ ባለፈው ሲያነጋግር እንደነበር ታስታውሳል ቬኒስስ ጎል እያስቆጠረ እንደ ዝንጀሮ እንደ ጦጣ መደነሱ ማቆም አለበት ብሎ ተናገረ የተጋባዡ በቃ ብዙ የትችት የቅሬታ ሳተ ገሞራ ነው ያፈነዳው ጉዳዩ ይሄ ሆኖ ግን ያው ይሄን የተናገረው ሰው በቀጣይ ወር እዛው ፕሮግራም ላይ እንደገና መቅረብ ጀመረ ምንም አይነት ቅጣት አልተጣለበትም እስቲ ይሄንን እንግሊዝ ውስጥ አድርገው ቢሆን የበዙ ጥቁሮች ይኖራሉ እዛ እንግሊዛውያን ምን እንደሚፈጠር አስ ሚዲያው እንዴ አንድ ጊዜ ጄሚ ሀገር መንገድ ላይ መኪና እየነዳ መስኮቱን ከፍቶ የሆኑ የሌላ የማንቸስተር ዩናይትድ ደጋፊዎች መሰሉኝ ብቻ የሆነ ነገር አለ አፍ ውስጥ ወደ አፍ ውስጥ ያስገባውን ውሃ ተፋባቸው ይሄ ሁሉ ለካ በቪዲዮ ተቀርጿል በዚህ ዘመን መቼም ማታመልጠው በዛ ምክንያት እስካይ አንድ ነገር እስኪመጣ ድረስ ወዲያውኑ ይቅርታ አንድ ነገር እስኪመጣ ብሎ አገለለው ከፕሮግራሙ በጣም አስፈላጊው ተንታኙ ሁሉ ሁሉ ነገርህን ነው ያሳጣ ገበያን ያሳጣል ሚዲያው ይወገዛል ዘረኛት የሚልም ነገር ይለጠፍበት ችሪንግቶ የለም ተመልሶ መጣ ሰው ቪኒሴስ ጁኒየርን ዝንጀሮ ብሎት ምዕራብ አውሮፓ በሌሎች ሀገራት ይህን ማግኘት በጣም ከባድ ነው ስፔን ውስጥ ግን የላላ ነው ህጉ ለዚህ ነው ቬኒስስ በእንደዚህ አይነት አሁን ከእንደዚህ አይነት ዜናዎች ጋር እየተጠቀሰ ሚገኝ በእንደዚህ ከቀጠሉ ደግሞ ምናልባት ለእግር ኳሱም አደጋውስ ሊከታቸው ይችላል ብዙ ጥላቻዎች የተሰነዘሩ ከመጡ በእንደዚህ አይነት ህጎች ላይ ደግሞ ጠንካራ ውሳኔ ካልወሰኑ እግር ኳሱ ላይም ተጽዕኖ ሊፈጥርባቸው